ቤቢ ላይ አይውልም ይችላል። ይውል አመት ወሩ ያለበት አይ ጌታ ሆይ ስደት እኮ ፎርማት ማድረግ አለብን እንጂ ብዙ ነገር ገና ስማችንን እንረሳለን። ለምን ወራ ስደት ሆቲዮ ሆን ሰላም ሰላም፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። እንግዲህ በዓል ሆኗል። እንግዲህ ያው በኢትዮጵያም ይሁን በስደት ያለን እንግዲህ እንዳቅማችን እንዲህ በዓል እንሸታለን። እንኳን አደረሰን ለአዲስ ዘመን። እንዴ ኮፒራይት ይለኝ ይሆን እንዴ? ዘፈን እኮ ብንከፍት እኮ ብንከት ውይ እንዴት ድምቅ እንደምናደርገው። እኛ ኢትዮጵያ ለበዓል አንደኛ እንደሆነን የታወቀን ነው። ዛሬ እንግዲህ ይዤላችሁ የመጣሁት መግቢያዬን ልግባ ብዬ ነው፣ በሙድ አድርጌ እንጂ። አንድ ሰርፕራይዝ አለ ማለት ነው። ለመጀመሪያ ጊዜ እጮኛዬን አስተዋውቃቸዋለሁ ለአዲስ ዓመት ማለት ነው። እሷ ታች ጉድጉድ እያለች ነው። ካሜራውን ይዤ እሄድና አልሰማልኝ፣ እኔ ምንም ማድረግ አልችልም፣ አምላክ ሆይ አልሰማልኝ ነገር አይባልም። ለማንኛውም እስኪ ወደ እጮኛዬ ወስዳቸዋለሁ ማለት ነው። ለመጀመሪያ ጊዜ ወደ ሚዲያ ላመጣ ነው ማለት ነው። ከት እንዲሆንልን የተጣላ የሚታረቅበትን ሆኖ በቃ ሰላም የሆነች ኢትዮጵያን ብናይ ሞት ማንሰማባት ኢትዮጵያ ብትሆንልን መልካም ነው። እንግዲህ አዲስ ዓመትን ዘና ፈታ እንበል እስኪ። አንዳንዴ ምን ይለናል እስኪ፣ ወደ እሷ ልውሰዳችሁ። እንግዲህ እንደምታዩት ነው በዓልን እየሸተትን ያለ ነው። ይሄ የጮኛዬ እንግዲህ የሞያ ውጤት ነው። እንግዲህ ይሄንን እያያችሁ የመዘገባችሁልኝ ብታልፉ ጥሩ ነው። በሰው ሀገር ላይ እንግዲህ እንደዚህ ጠላም አልቀረም፣ እንዳቅምቲ ጠላም አለን። እንግዲህ የለም ምግቡም እንደምታዩት ነው እንግዲህ አራቱ ስንት ነው? 20 ብር ነው የገባው። አይመጡም እንዴ? ሰላም ሰላም ፍሬንዶችዬ፣ እንዴት ናችሁልኝ? እንኳን አደረሳችሁ ደግሜ እላለሁ። እንግዲህ ዛሬ ያው ሰርፕራይዝ አለ በዚሁ በአዲስ ዓመት አዲስ ነገር ነውና መጀመር ያለብን። እጮኛዬንም አስተዋውቃችኋለሁ ብዬ ተናግሬያለሁ። አሁን እንግዲህ ወደ እጮኛዬ እንገባና መልካም አዲስ ዓመትን እንግዲህ እኔም ከጎኔ አንድ ግራ ጎኔን አግኝቼ ቁጭ ብዬ እዚሁ በዓልን አባወራ መስዬ ላሳልፍ ነው ማለት ነው። እንዴት ነው አያምርብኝም ታዲያ የባህል ልብስ? ለማንኛውም በያላችሁበት በስደትም በሀገር ውስጥም ያላችሁ ፈታ ዘና በሉ። ለየትኛው ጊዜ ነው? መተሳሰባችንን አንራቅ፣ እንዲሁም አብሮ መብላት መጠጣታችንም ታክሎበት ማለት ነው። ሙዚቃ ቢከፈት ደስ ይለኝ ነበር፣ ነገር ግን ያው ታውቁታላችሁ ዩቲዩብ አይፈቅድም ሙዚቃዎችን ማለት ነው። እስኪ ወደ እጮኛዬ ልውሰዳችሁና የምታስተላልፈው መልእክት ይኖራል ብዬ አስባለሁ። እንኳን አደረሳችሁ ምናምን በዛው ትላለች። ጮክ ብለሽ ነው የምትይው እንዲሰማ አዞረዋለሁ ማለት ነው። ስለዚህ እስኪ ወደ እሷ እንግባ።
አውሪ እንጂ ቆልጭ ቆልጭ ትላለች እንዴ? እንኳን ለ2015 በሰላም አላሽ አጥቶ ሰላም እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ ለ2015 ለመጣው አመት በሰላም ጮክ በይ። አረ ተው እንዴ ይሁን ነው ያደርከኝ። የመተሳሰብ ጥላቻን እናስወግድበት ይሁንልን። ብዙ ጊዜ ሆነ እንደዚህ አብሮ ለመጣት እንግዲህ ይሄው ይሄ 2015 ምክንያት ሆኖ ለመገናኘት አቅቶናል። ወዳችሁና ፈቅዳችሁ ስለምትከታተሉት አብርሽ ቄራውን እህቶች በጣም አመሰግናችኋለሁ። ቤተሰብ ስለሆናችሁ ስለምትወዱት ድጋፍ ስለምትሆኑት በጣም አመሰግናለሁ። ቀጣይ ጊዜ ደግሞ እንግዲህ በሌላ ነገር እስከምንገናኝ ድረስ በጣም ደስ ብሎኛል ዛሬ እናንተን ማግኘት ስለፈለኩኝ ስለተገናኘን ቴንኪው አመሰግናለሁ። እንዴት ናንተ ቤተሰቦች ግን ምን ትላለ? ምንትለ ነገር አለ ሰጣል ለቤተሰቦች ስተናገድ ነው ያስታወቀኛል። ግን ደግሞ የምትለው ነገር ካለ እስኪ እንደዚህ ይህን ይመስላል ማለት ነው። እንዴት አያችኋት? እንዴት ነው? እስኪ አስተያየት ሀሳብ አስተያየታችሁን ስጡኝ። እንግዲህ በሙያም ደግሞ አትታማም እንዳሳየኋችሁ ነው። ሙያዋም እንደዛው ነው። ደስ ይላል። ቤት አያያዝ ትችልበታለች። እንግዲህ እግዚአብሔር መጪውን እንግዲህ ሰላም አድርጎ እስከ መጨረሻው የምንቀጥልበት ዘመን ያደርግልን። እንደምታውቁት ነው ያው የአሁን ሰዓት ጊዜ ከባድ ነው። በብዙ መንገድ ጸቦች ይመጣሉ፣ በብዙ መንገድ መለያየቶች ይመጣሉ ምናምን። ነገር ግን ያንን ነገር ከፈጣሪ በታች እኛ ሰዎች ለፈጣሪ ሰጥተን ዝም ብለን ህይወታችንን መምራት ነው። ከአንድ ሁለት ይሻላል በሚለው ማለት ነው። እሷ ባትኖር አሁን እንደዚህ አይደለም፣ እንደዚህ ቁጫ በዬ እንደዚህ ከምግብ ምናምን አይደለም። ያው የፈረደበት ዳውራ ይኬዳል። በቃ ሀይ ብዬ ወደዚህ ተሳልሜ አሁን ግን ያው ቤት አያችሁ። ሴት ልጅ በነገራችን ላይ ለወንድ ልጅ ትልቅ ድጋፍ አላት። በቃ የሴት ልጅ መኖር ከአንድ ምንድን ነው የሚባል ነገር አለ እኮ፣ ከአንድ ጠንካራ ወንድ ጀርባ ጠንካራ ሴት አለች ይባላል። እና ሴት ልጅ ወንድ ልጅ በጣም የመለወጥ ፓወር አላት። ነገር ግን ያ ማለት ግን ወንድም አያውቅም ምናምን ማለት ሰገጤ ነው፣ ጨንገሬ ነው፣ ጩምጡማ ነው ምናምን ምናምን እያልኩ አይደለም። ይህንን ነገር ከግምት ውስጥ አስገቡልኝ። ነገር ግን ሴት ልጅ በጣም አስፈላጊ ናት። በቃ ለወንድ ልጅ ሴት ልጅ በጣም አስፈላጊና አስፈላጊ ናት። ለእያንዳንዱ የህይወት መስመሩ የሆነ ታስይዘዋለች። እንደዚህ ልክህን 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 እያለች ውሃ ልክህን ታስይዘዋለች ማለት ነው ባጭሩ። ስለዚህ ምን ያህል ፓወር እንዳላት ሴት ልጅ ለማወቅ በቃ ባጭሩ ይሄን የምታዩት ነገር ብቻ በቂ ነው። ለኔ ለግሌ ለምን ሴት ልጅ ባትኖር ይሄ ሁሉ ሴርሞኒ መቼም ወንድ ልጅ ይሰራል ብዬ አላስብም። የምሰራው አለው ምናምን ነገር ብትልም ባናተ ተተከል ከሴት በበለጠ አታ እንትን አትልም። ሴት ልጅ የራሷ የሆነ ቀለም የራሷ የሆነ ፓወር አላት። ስለዚህ ይሄንን ነገር እንደዚህ አድርጋ በቃ የሆነ ስትር ደስ ይላል። ስለዚህ መልካም አዲስ ዓመት እላለሁ ባንቺ በኩል። ያው እንግዲህ እሱ በደንብ ተናግሮታል። ከእኔ የምናገረውን ነገር ያው ቤሩት ነው ያለ ነው፣ ችግር የለውም። መብራት መቼም ለብቻ ከመሆን ያኔ የምትዋደድ ሰው ካለ የምታፈቅራት ሴት ካለች ወይ ካለ አብረሽ ብትኖሪ ወይ አብራችሁ ብትኖሩ እየተጋገዛችሁ ያኔ የከበደ ነገር እንኳን ቢኖር ለማቅለል ሁለት ሲኮን ጥሩ ነው። አመሰግናለሁ። ከመጨረሻው እኮ እንቀጥል አንቀጥል እግዚአብሔር ነው የሚያውቀው። ሜቢ እንደዚህ ከሆነ ለምን ተው። ምንድን ነው በጣም የሚያበሳጨው ቤተሰቦች፣ በተለይ ቤት ውስጥ ማ ከዚህ የበለጥ ነው። በቃ ግን ያው እኔና እሱ አብርሽ ቄራው በጣም ብዙ ነገሮች አሉ ያሳለፍናቸው ምናምን፣ በመሀል ብዙ ነገሮች ሊፈጠሩ ቢችሉም ሰማማር ሰማን ጠራ ቁርጡን ቁርጡን ይወቀው። እኔና እሱ ብዙ ጊዜ ሆኖናል
ግን ያኔ ወደ ሚዲያ ለማምጣት አወል ሺ ወንድ ልጅ ብዙ ነገሮች የሚያዩ ነገር አለ። ያኔ የሆነ ቦታ ወይ ሊያስቀምጥ ሲፈልግ ወይ የሆነ ነገር የሚያዩ ነገር አለ። ያ ነገር እስከሚመጣ ይመስለኛል። እኔ ምናልባት ሴት ነኝ፣ ብዙ ነገሮች ፈልጋለሁ ወይ የሆነ ነገር ለምንድን ነው ሰው እንትን የማይለኝ ምናምን ለምንሰቦች እንድስተዋወቃቸው ፈልጋለሁ ብዬ ሁሉ ጊዜ ነግረዋለሁኝ። ከዛ ወንዶች ደግሞ የራሳቸው ፐርሰናሊቲ አላቸው የሆነ ነገር የሚያወሩበት። ስለዚህ ዛሬ ጊዜው ደርሶ 2015 ያው ከእናንተ ከቤተሰቦቹ ጋር አስተዋውቆኛል። እንግዲህ መጪውን ጊዜ ደግሞ ታይማላችሁ ብዬ ገብታለሁኝ። ይሁል አመት ባሉ ልዋልበት ዛሬ በሰላም ለዋል ክፉ እናት ወንጅብኝ እኮ እንደዚህ ነው የሚሉት እኮ በቃ ይልቁሽና እንደዚህ በበዓል ምድር ተመስጠሽ ወይ የበዓል ዝግጅት እያየ ይልቁሽና እቃውን አተሽ ስትመጪ አዎ መች ፈልገህ ሴልክ በቃ እንደዛው ነው እንጂ። ስለዚህ አንተም አሁን እኮ እንዴ ቤተሰቦችን እኮ እንዳልተዋወቅ አረከኝ። ስለዚህ ለማንኛውም ቤተሰቦቼ በጣም አመሰግናለሁ። እንግዲህ በቅርብ ጊዜ ደግሞ ድጋሚ ይመጣሉ ብዬ ገምታለሁ። አባወራው ቢቦ ከፈቀደ እንግዲህ ያው ከአባወራው ጋር ደግሞ ምን ሰራቸው ስራዎች ሊኖሩ ይችላሉ። መብትሽ ረማ መልካም በዓል ይሁንላችሁ። በዳክሽ ረማ አሁን ልቧ ጸጥ ነው የሚልብኝ ምንም ማድረግ አልችልም። ደግመን እንተዋወቃለን እንጂ ባንድ ልቤን ቀጣለታው ታጣኝ ለአንድ አመት ቆኖ ነው እናንቺ ግን ምን ታደርጋለህ? ይህን ይመስላል እንግዲህ በዓላችንን ፈታ ዘና ልንል ነው። እንግዲህ ጎረቤትም እየጠራን ነው። ያው ታውቃላችሁ ባህላችን ነው። የፈለገ ነገር ቢመጣ አሁንም ቢሆን የምነግራችሁ ነገር እባካችሁ በክልል የታጠራችሁ ሰዎች ኢትዮጵያዊነት እንደዚህ በቃ ደስ አይልም። ባህላችን እኮ ራሱ በቂ ነው በእውነት ለበዓል እንዲህ ግንኙነታችን። አሁን በብሔር ተጠላልፈን ጎረቤት እንኳን ለመጥራት ምንድን ነው ብሔር እየተባለ እየተጠየቀ ነው? ኖ ኢትዮጵያዊ ነህ፣ ወንድሜ ነህ፣ እህቴ ነሽ፣ ኑ በቃ መቀላቀል፣ መጫወት፣ መሳቅ። ልክ የሆነ ጉዳት ሲመጣብን ግር ብለን እኛ እንዴ ድር ቢያብር አንበሳ ያስር ነው እንጂ የሚባለው እኮ ድር እንደዚህ ዝም ብሎ እንዲህ አንድ ንጥሉን ብጥስ ነው የሚለው። ስለዚህ ይህንን ነው የምላችሁ። ግለጭው ግለጭ እና አሳያቸው። ለምንድን ነው የሚቆረጠው? አይቆረጥም ይህን ይመስላል እንግዲህ በቃ። ውይ ዘፈን ብንከፍት እኮ እንኳን አደረሳችሁ ለካ ደግሞ የቴዲ ማለት ኢትዮጵያ ሀገሬ ባንቺ አይደለሁ ክብሬ ደራንዳራስ አጅ ወን የለሽም እንዴ አይ ጌታ ሆይ አይ ስደት እኮ ፎርማት ማድረግ አለብን እንጂ ብዙ ነገር ገና ስማችንን እንረሳለን። ለምንወራ ስደት ገና ስማችንን አይደለም ባላችን። በዛሬ ደግሞ ሙቀቱ እኔ ልጅ አበባ የሆሽ አበባ ድሩ ከነድርድሩ አንተ ተሻልክ። አዎ
ለሞቆኝ ነው በጣም እንግዲህ ይቅርታ አድርጉልኝ በጣም ነው የማውጣው ራሱ ግራ እደጅ አድራለሁ ኮኮብ ስቆጥ ኮኮብ ስገባ ቤቴ እደጣኛለች የእንጀራ እናቴ ደሞ እንጀራ እናቴ እንዴት አባትየው ምን ቢሆን ነው ቆይ ሌላም ሌላም ስለሚያገባ ዘፈኑ ላይም ጨመሩ እንጀራ እና ጉር ነው ለማን እንጀራ እናቴ አይደለም እናቴ አይሆንም ይሄ ግጥም ይቀየራል የእንጀራ እናቴ ይሄ ዘፈን ማለት አበባዮሽ ለእንጀራ እናት ለሚኖሩ ነው እኔ እንጀራ እናት አልኖርኩም በቃ ሶሪ ቀይሩ ይሄን ይመስላል እንግዲህ እንኳን አደረሳችሁ ብለሽ መዝጊያውን ዝጊ መጪው ዘመን የደስታ ይፍቅር ይሰላም ይሁንላችሁ እንወዳችኋለን እኔ በጣም ማከብራችሁ እንወዳችሁ በጣም ያኔ አብርሽዬን ስለምትወዱት አብርሽ ከያው ስደተኞች ኦኬ በእንጂ ለኔ በጣም ስለምትወዱት በተለይ በስደት ሀገር ያለን በጣም በጣም በሚያስጠላ ሁኔታ ወደለ ታደለ እሰፊዮ ሰልሚዮ ዳይ ሰልሚዮ እሺ በቃ ይሄን ይመስላል ማለት ነው አሁን እንግዶቹ የሚመጣሉ ምናምን ምናምን ከዛ በኋላ እስኪ ደግሞ እስከዛ ድረስ ልቀጥቀጣት ወይኔ ከዛ ማለት ነው ቤት ሰዎች መልሼ እመጣለሁ ላምሽ ምሽክልና ሊቦ አከራዮቻችን ናቸው ምን እንደምን ይሄ ባህል ደሞ እንደሆኑ እንደ አረቦች مثل هندي لالي كمان الله يرزقكم يا ابني الله امين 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 يالن اكو نو سلام تصورني ولا انا بيجزع مني العالم مثل التريلا تريلا حسيت ما بدي لا وحياه الله احلى خبر هاي البنت كثير طيبه ميرسي ماما ثانك يو عرفت ايمتى يا ماما حبيبي عرفت ايمتى وانت قلبك ابيض كمان وخلص هيدا الشيء اللي الله ما بيريده قلت لك قبل شوي انا شوف شو صار بتكبه وبتفتح صفحه جديده بالنور بالايمان بالهدى ان شاء الله يا رب توفقه ميرسي ماما ثانك يو ابورو يلا اس سبونا بالعماريه سبونا بالعماريه لا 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 يا حرام ذبح طب ورس صار ده مش قطع جوار ده ما يتضمن بركات يا اسمي ايه مظبوط ادي عندهم بيعملوا اسمه ديبو بدك تروحي ماما ليه لا عم بشوف كل شيء اوكي طب ده اه يعني مثلا አባውራው እንግዲህ ዳቦ ቆርጣችሁ ብያለሁ እንደዚህ መጪው ዘመን የሰላም የደስታ የፍቅር ይሁንልን አሜን አሜን ይሄንንም እንመኛለን እንደዚህ ተሰባስበን እንቀጥል ከመጨረሻው በቃ አልበደሩ ሀል ምን በደየኩና ዶልክሎ በዲቴክሊ ማሚ እንግዲህ